ሰላም ሰላም፣ ጤና ይስጥልኝ ወድና የተከበራችሁ ቤተሰቦቼ፣ እንዴት አላችሁ? አለሁ እግዚአብሔር ይመስገን፣ እኔ በጣም ሰላም ነኝ። ዛሬ ደግሞ ወደ ምርጥ ሙሽሮቹ እንሄዳለን ማለት ነው። ኮሜዲያን እሸቱ መለሰ በጣም በብዙ ፕሮግራሞች ላይ በጣም በብዙ ጥሩ ነገሮች ላይ የምናውቀው የምናደንቀው የምንወደው ምርጥ ኮሜዲ ነው። ከኮሜዲ ባለፈ ደግሞ በጣም በብዙ በጎ አድራጎቶች ላይ ይሳተፋል። እረሱ ምን ለለበት ቦታ አለ። በስማ መልካም ነገሮች ሁሉ ላይ ታገኙታላችሁ። እንግዲህ እንደምናውቀው ብዙዎችን ብዙ አድናቂ ያተረፈ ኮሜዲ እና ምርጥ ሰው ነው ማለት ነው። አሁን እንግዲህ ወደ እሱ ስንመጣ ኮሜዲያን እሸቱ መለሰ ፍቅረኛ ወይም ደግሞ እጮኛ ለማግኘት ሽማግሌ ልኮ ነበር። ሽምግልናውም ተቀብለውት በቅርብ ሊጋቡ ነው ማለት ነው። የምታያትን ቆንጅዬ ሴት በጣም ደብቋት ነበረ። በጣም ብዙ ሶሻል ሚዲያ ላይ ራሱን ፒክድ ላይ የፖስታት አልነበረም ማለት ፖስታል፣ ግን ፊቷን ይልክ እንደምታዩት ከኋላ ከጀርባው ምናምን ሆና ነው ፎቶ ስትነሳ ና ሲፖስታት የነበረው። ነገር ግን እንግዲህ መረጃ ወደኛ ደርሷል ማለት ነው። እንደምታዩት ቪዛ መሰለኝ እያጎረሳት ነው ምናምን። ከዛ እንዴት እንዳሳቀኝ እዚህ ጋር ማለት ነው ጠጋ ምናምን ብሎ እቅፍ። ያው በኮሜዲ ስለለመድ ነው በቃ ሪሊ ላይፉ ላይ በቃ እንስቃለን። ለራሴ ያስቁኛል። ይህ እሱ ትክክለኛ ነገር ነው ያደረገው፣ ግን ይሆናል አይደለ? መጀመሪያ ቪዛን እንድትጎርስ አደረጋ፣ ከዛ ቀስ ብሎ ጠጋ ምናምን ቅፍ አድርገው። ያ በኮሜዲ ስለለመድኩት ይሁን አላውቅም፣ እየሳኩ ነበር። ግን ስለ እሱ በጣም ደስ ብሎኛል። የእውነት ነው የምላችሁ፣ እግዚአብሔር አምላክ ይህ መልካምን ነገር ሁሉ ያድርግለት። የእውነት በጣም ሲበዛ ያው ሁላችንም እንደምናውቀው መልካም ሰው ነው እና መልካም ሰው ደግሞ መጨረሻው ሲያምር ደስ ይላል። እንዴት እንደምታምር ሳራስ ማለት ነው። እና እሸቱዬ እኔ በቃ አሁን ራሱ ቪዲዮ መስራት አልቻልኩም፣ እያየዋች ነው። እና ያሳቀኝ ነው ማለት ነው። በቃ ኮሜዲ እየሰራ ምናምን ነው የሚመስለኝ። ደስ ሲል በስማ እኔስ እግዚአብሔር አምላክ ትዳራቸውን ይባርክ። እንግዲህ በቅርብ ይጋባሉ ተብሎ ይታሰባል። እሱ ግን የራሱን ፔጅ ላይ ፎቶን በእንደዚ አይነት መልኩ ነው የፖሰተው፣ እንድትታይ አላደረቃትም። ግን እነ መረጃ አያምልጤ ትላላችሁ፣ ይዘዋታል እንግዲህ ሙሽሪትን። እኔ የገረመኝ ደግሞ ሶሻል ሚዲያ ላይ ከተፖሰተው ነገር በተለይ እንደዚህ ትላልቅ አክቲቪስቶች ላይ የፖሰቱት ላይ ኮመንት ስታነቡ ወይ ደግሞ ለዚች ለጎራዳ ነው እንደ ሲደብቃት የነበረው ምናምን ይላሉ ማለት ነው። አይባልም፣ የእውነት ነው የምላችሁ፣ አይባልም። የሰው ልጅ በመልክ አይደለም ዋናው፣ የውስጧ ንጽህና፣ መልካም ተግባሯና መልካም ስብዕናዋ ነው። እና እንደተነገረው ከሆነ ደግሞ ያው እሱ ጋር የምትሰራ ድንኪ ዩቲዩብ ላይ የስራ ባልደረባው እንደሆነች እዚህ ጋር እንደምታዩት እየተነገረ ነው። እሱም የተናገረው የተወሰነ ነገር አለ። የሆነ ታይም ላይ ምን ብሏል መሰላችሁ? በቅርብ ነው እንደውም የሰማሁት እና የፍቅር ግንኙነታቸው እንዴት እንደነበረ ትውውቃቸው በተለይ እንዴት እንደነበር ምናምን ሲናገር ሰምታችሁት ከሆነ በአጋጣሚ ነው የተዋወቅ ነው እና እሷም እኔም ያን ያክል የፍቅር ፍላጎት አልነበረንም። እኔም ስራ ላይ ነበር ትኩረቴ፣ እሷ ደግሞ የዛን ሰዓት በጣም የተጎዳችበት ሰዓት ነበረ እያለ ነበር ሲናገር የነበረው። የተጎዳችበት ሰዓት ሲል ምን ለማለት ፈልጎ መሰላችሁ? የፍቅር ጓደኛ ኖሯት ወይ ምናምን አይደለም እና እሷን ባወቀባት ሰዓት እሷ አባቷን በሞት ያጣችበት ሰዓት ነበረ። እናም ሀዘን ላይ ነበረች፣ የፍቅር ፍላጎት አልነበራትም በዛን ሰዓት። እና ግን ተዋወቅን የሆነ ሰዓት ላይ ጋበዝኳት
አብረን አመሸ ምናምን ተለያየን። ከዛ በሌላ ጊዜ ራሱ እንደዛ ስንገናኝ ምናምን ምንም ፍላጎት አልነበረኝም እና መናገር ስለነበረብኝ እኔ አንቺን መጉዳት አልፈልግም እዚህ ጋር ብናቀውም ይሻላል ምናምን ብዬ ነገርኳት። እሷም ምልል ብላ እሻለች ነበር ያለው ኮሚዲያን እሸቱ ማለት ነው። እሺ በቃ እንደዛ ካልክ እሺ እንለያይ አለችኝ። በሰላም ነበረ በቃ ምንም እንዳልተፈጠረ አብረን አመሸን ምናምን። ከዛ በቃ ተለያየን ማለት እንለያይ ማለት ያን ምሽት አብረን አናሳልፍም ሳይሆን በቃ የፍቅር ግንኙነታችን እናቁም ማለት ነው። እና እንደዛ ተባብለው በቃ ተለያዩ ማለት ነው። እሺ በቃ የፍቅር ግንኙነታችን እናቁም ካልክ እሺ ምናምን ብለው እሱም ወደ ቤቱ ሄደ። እሷም እሱ የተወሰነ ሸኝቷት ታክሲ ውስጥ እንትን አላት እና ታክሲ ውስጥ ገብታ ሄደች። እሱም ወደ ቤቱ ሄደና ከዛ በኋላ ነበር እንግዲህ እግዚአብሔር ታሪክ የሰራው ይመስለኛል። ምን ትለዋለች መሰላችሁ? እሷ 1500 ብር ይዛ እንደነበር እና ከዛ ቤት ስደርስ ፖርሳዋን ስትከፍተው ያ 1500 ብር ፖርሳ ውስጥ እንዳላገኘችው ደውላ ትነግረዋለች። እንዴ ብሩን ወሰድከው እንዴ ምናምን ነገር 1500 ፖርሳ ነበረ ከዛ ግን አላገኘሁትም ምናምን ትለዋለች ማለት ነው። እና የዛን ሰዓት የደነገጥኩት ድንጋጤ ምናምን እንዴት እንዳሳዘነኝ በጣም ነው የደነገጥኩት። በቃ እሷ በቃ እሱ ወሰደው ትለኝ ሆን ምናምን ነገር እንዴት ሊጠፋ ቻለ? ከጠፋት ደግሞ እኔ ጋር ነበረች እና በቃ እንደዛ አስባ ይሆን ምናምን ብዬ ደንግጬ በቃ ነይ እሺ ነይ እንገናኝ ምናምን አልኳት እና ችግር የለውም ይጥፋ ምናምን ነይ እንገናኝ ምናምን ብያት እንግዲህ ተለያይተዋል። የፍቅር ግንኙነታቸው እዛ ጋር አቁሟል። ከዚህ በኋላ እንገናኝም ፍቅረኛ ይማርለሽ ምናምን ብለው ተለያይተዋል። በቃ በሰላም ማለት ነው። ግን እግዚአብሔር ያገናኘው ማንም አይለየው የሚባል የለ። ያቺ 1500 እንግዲህ ለእነሱ የመገናኛ ዳግመኛ የመገናኛ መንስኤ የሆነቻቸው ማለት ነው። ከዛ በድጋሚ ያገኘዋት ይላል እንግዲህ ኮሜዲያን እሸቱ። መጣች እንግዲህ 1500 ብሩ እንደጠፋ ስነግረው ማለት ነው። ነይ እኔ ጋር ምናምን አላት። ስትመጣ እሱ ጋር እንግዲህ ያረጋጋትና ምናምን ልክ ምንም እንዳልተፈጠረ ይላል። ምንም እንዳልተፈጠረ ማለት ከዚህ በኋላ የፍቅር ግንኙነት የለንም አቁመናል ምናምን፣ አንቺ የራስሽን ህይወት ኑሪ እኔም የራሴን ህይወት ልኑር ብለው እንዳልተለያዩ ሁሉ ግን ልክ እሱ ጋር ሲደርስ ያ 1500 ከጠፋ በኋላ መልሰው ደጋሚ ሲገናኙ ግን ያ ነገር ምንም አልነበረ፣ ምንም እንዳልተፈጠረ እና ከዛ በኋላ ተገናኙ ምንም ነገር እንዳልተፈጠረ መቀጠሉ ማለት ነው። ምንም አላወሩም ይመስለኛል፣ ለዛ መሰለኝ ያለው። ኢቭን እንኳ ብሩ ጠፋኝ ምናምን ብላ አላወራችም። በቃ ከዛ የዛን ቀን የተገናኘን ቀን ምርጥ ምሽት አሳለፍን ነው የሚለው። ከሌላው ቀን በተለየ አብረን ራት በላን ምናምን ምናምን አመሸን ይላል እንግዲህ። ከዛ በኋላ ያለውን መናገር አልፈልግም እና የዛን ቀን ነበር ድጋሚ እግዚአብሔር ፍቅራቸውን የባረከላቸው እና አትለያዩ ስላላቸው በዛች በ1500 ብር ምክንያት አድርጎ ድጋሚ ተገናኙ፣ ፍቅራቸው ቀጠለ። እነቺ የምታምርዬ ከሱ ጋር እግዚአብሔር ስለፈቀደላት ይኸው አሁን ለእጮኛ ሆናለች። በቅርብ ይጋባሉ ተብሎ ይታሰባል እና እሸትዬ እግዚአብሔር ትዳራችሁን ይባርክ። በጣም ደስ ይላል። እግዚአብሔር ያገናኘው ማንም አይለየውም ይባላል እና እንግዲህ በምክንያት ነው የተገናኛችሁት። እግዚአብሔር ደግሞ ወደፊት ትዳራችሁን ይባርክላለሁ። በነገራችን ላይ ሶሻል ሚዲያ አፍቃሪዎቹ እውነት ነው ወይ እውነት እሸቱ ሊያገባ ነው ወይ እና እውነት ከሆነ ንገሩኝ ራሴን አጠፋለሁ እያሉ ነው እንግዲህ አድናቂዎቹ ብዙ እየተፖሰቱ ነው። እኔ እንግዲህ ወደ 3 ምናምን አይቻለሁኝ። አንዷ እንደውም ተነቅሰዋለች ሁሉ ማለት ነው። ይህ ነገር መቆም አለበት፣ ሌላ ሰው ካገባ ግን እኔ ህይወቴን አጠፋለሁ የሚል መልእክት ማስተላልፋለች ማለት ነው። እኔ ግን በዚህ አጋጣሚ በእናት አለም ዩቲዩብ ስም ማለት ነው እግዚአብሔር ትዳራችሁን ይባርክ። በጣም ደስ ብሎኛል። ደግሞ ፍቅራቸው ጣም ነው የሚያምረው ምናምን
እና እግዚአብሔር አምላኬ በድጋሚ ትዳራችን ይባርክ። በጣም ደስ ትለት ሀይ ሸትዬ ጠጋ እያልክ ማለት ነው። ልክ እንደ ልክ እስከ ዛሬ እንደሚያደርገው ነገር ስለሚያደርግ የእውነት እያሳቀኝ ነበረ። ብቻ ግን ቤተሰብ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉ። ነባሮቹ ደግሞ ላይክ ሼር በማድረግ ቤተሰብ ይሁኑ፣ አበረታቱኝ ማለት ነው። በጣም እጅግ አድርጌ አመሰግናለሁ ስለምታበረታቱኝ። እግዚአብሔር ሀገራችን ይባርክልን። ሰላም ሁኑልኝ። በጣም ነው የምወዳችሁ የማከብራችሁ። እግዚአብሔር አምላክ ሀገራችንን ሰላም አድርጎ ከዚህ የበለጠ ደግሞ ሀገራችን ገብተን ምርጥ ምርጥ ነገሮችን እንደምንሰራ ቃል እገባለሁ። ሰላም ሁኑልኝ። ሰላም ለኢትዮጵያ።